ወዳጆች እንዴት አላችሁ? በድጋሚ ሰላም ነው ወይ? ሁላችሁም በእያላችሁ በሰላም ሰላም እላችኋለሁ። ያ ቤቱ ኪቻው በበቶላ ነኝ ከአቅና ሳቅ ሚዲያ ቻናላችን ነው። እንግዲህ ሰላማዊ ሰልፍ ላይ ለመድረስ ሙከራ ያደረኩኝ ነው። አንዳንድ ወዳጆች የሄዱ ያየው ነው። እዚህ ጋም እንዳልኳችሁ እንግዲህ የሁለት ቦታ ነው ሰላማዊ ሰልፉ የሚደረገው። አጋጣሚ ነው ወደዚህ ብቻዬን የመጣሁት። ከማንችስተር ወደ ሁለት አውቶቡስ ነው ሰው የመጣው። ከነሱ ጋር መምጣት ነበር የተሻለው ለኔ የሚሆነው። ነገር ግን ቶሎ ለመድረስ ካለኝ ጉጉት የተነሳ እንትሳ ማለት ነው ከነሱ ጋር ከመሄድ ለምን በትሬን አልመጣም ብዬ አሰብኩኝ ወዳጆችና፣ በትሬን መጣውኝ። ግን በትሬን መምጣት አልነበረብኝም ሳስበው፣ ከወንድሞቼ ጋር ከእህቶቼ ጋር በዛው አብሬያቸው በመጣ የተሻለ ነበረ። እሱን አለማድረጌ በእውነት ተጸጽቻለሁኝ። ለማንኛውም ግን መጀመሪያ ሰላማዊ ሰልፉ የሚደረግበትን አካባቢ ደረስኩኝ። ግን ብደርስም ካለቀ ነው የደረስኩትና ኦልሬዲ አልቆ ነበረ እኔ ስደርስ። በዛ ምክንያት እንትን ሳልል ቀረው ማለት ነው። እንግዲህ አሁን ሁለተኛው ሰላማዊ ሰልፍ ደግሞ ከዛኛው ከመጀመሪያው 25 ደቂቃ በመኪና ያስኬዳል። መንገድም በጣም ተዘጋግቷልና፣ ለማንኛውም ግን ለመድረስ በጣም ጥረት እያደረግኩኝ ነው። መንገድ ላይ አንዳንድ ኢትዮጵያውያንን አይቼ ነበረ። ካሜራ ውስጥ ላስገባ ስል አጋጣሚ ያመለጡኝ ይቅናህ በሉኝ። ለማንኛውም ይቅናህ በሉኝ፣ ቶሎ ለመድረስ ሙከራ አድርጋለሁኝ በተቻለኝ አቅም። እንደደረስኩኝ ደግሞ ያንን ወደ እናንተ የማመጣ ነው የሚሆነው። የቀጥታ ስርጭት ሳደርግ የጥራት ችግር በጣም አለው። ለምን እንደሆነ እኔ ልደርስበት አልቻልኩኝም። የኢንተርኔት ችግር ነው የሚሆነው የሚመስለኝ። ደግሞ ኢንተርኔት ችግር ለንደን ላይ ሆኖ ስለ ኢንተርኔት ችግር ማውራት አስቸጋሪ ነው። እንትን አለ ሞባ ደስ ነው የሚለው እዚህ ውጭ ሀገር ተሆኖ ኔትወርኩ አስቸገረኝ ሲባል የት አባታችሁ ነው? እኛ ጋር ብቻ ነው አለ ኔትወርክ ችግር የሚመስላችሁ? ይኸው እናንተ ጋም አለ ይል ነበረ ሞባ። ና ምን እንደሆነ ችግሩ አላውቅም። ይኸው አሁን የኛው እንደምታዩት ጥራት አለው አደለ? በጥራት ነው ይሄ ወደ እናንተ የሚመጣው። እንደውም ከመጣውኝ አይቀር ለምን ከተማዋን ጥቂት በተወሰነ ደረጃ አላሳያችሁም የሚል ተነሳሽነት አለኝና መንገዳችንን አድርጌ ላሳያችሁ። ይህ እንግዲህ መንገዳችን ነው። ቀጥታ በዚህ መንገድ ነው የምንሄደው ማለት ነው ወዳጆች። ወዳጆች ምን እንደሆንኩኝ አሁን ቀጥሎ እንደሚከተለው አብራራለሁኝ። የሆንኩ አሁን ደግሞ ምንድነው የሆንኩት እንግዲህ እዚህ ጋር ኢትዮጵያውያንን አገኘው ማለት ነው። እና ታክሲ ይዤ የመጣው ነበረ። ከዛ በኋላ ላይ ግን እነዚህ ወንድሞቼ ልክ ባንዲራ ለብሰው ሳይ በቃ እዚህ ጋር ነው ብዬ አልወረድኩ። በጣም በርካታ አሁን በጣም ጥሩ ቦታ ያለን ይመስለኝ። እንግዲህ አጋጣሚ ሆኖ ኢትዮጵያውያን ባንዲራቸውን ያው ለበለው ኢትዮጵያውያን፣ ኤርትራውያን በዚህ እየሄዱ አግኝቻለሁኝ አጋጣሚ ሆኖ እና እንግዲህ ጠፍተን ነበረ ነገር ግን አሁን አግኝተናቸዋል ማለት ነው። ይኸው እዚህ ጋ መዝሙር ዝማሬ ሰላም ናችሁ የሀገር ኢትዮጵያውያን አሁን በዚህ ጋ አሉ። አሁን ራይት ፕሌስ ነው ያለ ነው ማለት ይቻላል ወዳጆች። የቀወጡት ነው ኢትዮጵያውያን። መንገድ ላይ ነው ያለ ነው። ያ የገረመኝ ነገር ምን እንደሆነ ታውቃላችሁ? እኔ በመኪና እየሄድኩ በታክሲ አግኝቼ እየሄድኩ ነበረ። ግን ልክ እነዚህ ወንድሞቻችንን ልክ ሳይ በቃ እዚህ ጋር ነው ብዬ ዱብ አልኩኝ ወረድኩኝ ማለት ነው። ለማንኛውም ግን አሁን ትክክለኛው መንገድ ይዘነዋል። ቢያንስ የመጀመሪያው ሰልፍ እዛ ጋር ነበረ አይደለ? ያ መጀመሪያ እዛ ነበረ ሰልፉ። ከዛ በኋላ ላይ አሁን ወደዚህኛው ቦታ ነው እንግዲህ እየተሄደ ያለው። ሁለት ቦታ ነው ሰልፉ የሚደረግ ማለት ነው። እዚህ ጋር ህጻናት ልጆች ኢትዮጵያ እያሉ እየዘፈኑ ነው። ኢትዮጵያ ሀገራችን እያሉ ነው። ይመቻችሁ። በጣም ደስ የሚል ሁኔታ። አሁን ትክክለኛውን መንገድ የያዝነው ይመስለኛል። ይኸው
እዚህ ጋ በርካታ ኢትዮጵያውያን አሉ። ሰላም ነው ወይ? አማን ነው? እንዴት ነው? ሰላም ነው? ግባልኝ። እዴ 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 ሰላም ናችሁ? እንዴት ናችሁ? ደርሰናል ተብሎ ይጠበቃል። አይ ኢትዮጵያውያን እየቀወጡት ነው እንግዲህ። እንዴት ነው? ሰላም ነው? አዎ ወዳጆች፣ አጋጣሚ ሆኖ ታሪካዊ ቀረጻ እያደረግን ነው ማለት ነው። የቀወጡት ነው ኢትዮጵያውያን እንግዲህ። አሁን መንገዱ ላይ ነው ያለ ነው ትክክለኛው። ኦፕስ ወይ ግሬ ባላ ገጠው ዝም ትላላችሁ። እሺ ቴንክ ዩ። ቀይ ዞን አለ አሁን መቆም አለብን። አይ ቲንክ ደረስን መሰለኝ። እንግዲህ ጉዞ ቀጣይ አሁን የአሜሪካ ኤምባሲ መንገድ ነው ማለት ነው። ወደ አሜሪካ ኤምባሲ ነው የሚወስደው። ኢትዮጵያውያን ኤርትራውያን በመኪኖቻቸው እንደዚህ ደምቀው ባንዲራቸው ላይ ባንዲራቸውን መኪኖቻቸው ላይ አድርገው መላው ለንደንን እንግዲህ እየቀወጧት ነው የሚገኙት። ጉዟችን ለነጻነታችን ልንለው እንችላለን። ይኸው እዚህ ጋር ወንድማችን ሰላም ነው? እንዴት ነው? አማን ነው? ትክክለኛው መንገድ ላይ? እሺ እሺ። አሁን ትክክለኛው መንገድ ላይ እየና ቀጥታ እንግዲህ እየነካ ነው ነው። ጨለምለም ይላል እዚህ ጋር። እስቲ በጨለመው እንዴት እናደርገው? በመዳን ሰይጣን አጥን ካውን ትክክለኛው መንገድ ላይ ነና ቀጥታ ወደዛ ያመራን ነው። ሰላማዊ ሰልፍ ተብሎ በመኪና ምን አባቱ አወጣማ ያው የነሸከሸክ ነው ሸክሽትም ብለ ነው። ደስ ይላል ኢትዮጵያውያን። በነገራችን ላይ ዛሬ ለንደን ላይ አሁን እኔ በመጣሁባቸው መንገዶች ትራፊኩ በጣም ተጨናንቆ ነበርና አንዱም የተጨናነቀበት ምክንያት ይሄ ነው። በቃ ኢትዮጵያውያን በብዛት አደ አማን ነው አይደል? እዚህ ጋ ኤርትራ ትታየናለች። ኤርትራ ባንዲራ ይታየናል። እነዚህ ልጆች ልከተላቸው። ለማንኛውም ታዩዋቸዋል። እነዚህ ወዳጆቻችን መከተል ያስፈልጋል። ልከው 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 እየቀወጡት ነው ኢትዮጵያውያን ወዳጆች። ኢትዮጵያውያን ኤርትራውያን የኢትዮጵያ ወዳጆች በሙሉ እየቀወጡት ነው ይላል። እዚህ ጋር እያንዳንዱ መኪና በቃ ኢትዮጵያውያን መኪና ማለት ይህ ለእንትን አይመስል በጣም አሪፍ። እንግዲህ በዚህ ቀጥሎ ቀጥታ ወደ ቀጥታ ስርጭት እንሄዳለን። ማን ነው ከቀጥሎ ባሉት የቀጥታ ስርጭት ላይ ላሳያችሁ ሞክራለሁ። ኖ ሞር ኖ ሞር። በጣም ብዙ ሰው ነው እየሄደ ያለው። ከዛ ደግሞ በጣም ብዙ ሰው እንደምናገኝ ተስፋ አደርጋለሁኝ። እነዚህ በሙሉ ኢትዮጵያውያን ኤርትራውያን እየመጡ ነው። ይኸው ሞልተውታል፣ መንገዱን ሞልተውታል። ኢትዮጵያውያን ኤርትራውያን እንግዲህ ወዳጆች የቀጥታ ስርጭቱ ላይ እንገናኛለን። ጉዞ ወደ ነጻነት ልንለው እንችላለን። ጉዞ ወደ ነጻነት ማለት እንችላለን ይህንን ጉዞ። ኖ ሞር ኖ ሞር። ይሄ ሰልፍ ይሄ ቁጣ የኢትዮጵያ ብቻ አይደለም፣ አጠቃላይ የአፍሪካ ቁጣ ነው። እና ኢትዮጵያውያን ኤርትራውያን በጣም በርካቶች ሙሉ አፍሪካውያን ድምፃቸውን እያሰሙ ያሉበት ጊዜ ላይ ነው ያለ ነው። ቀጥታ ስርጭቱ ላይ እንሄዳለን ወዳጆች። በቀጥታ ስርጭት ለማስተላለፍ ሞክራለሁ። እንዳልኳት ትልቁ ችግር ምንድን ነው? በቀጥታ ስናሰራጨው እንትን እያለ ምንድን ነው ብለርድ እየሆነ ጥራቱ በጣም ጥሩ አይደለም። ግን በተመሳሳይ ነገር ነው አሁንም የቀረጽኩት። አሁን በቀረጽኩበት ቀጥታ የማሰራጨው ግን ትንሽ ችግር አለና ወዳጆች እንግዲህ እየተሳተላችሁ ያላችሁ ታቀዳሳችሁ ይገ ላ ቀውጠውታ
በደንባጮ ያ ቤቱ ጋር ነው ያም እንደው አይ ቲንክ ኛ በዚህ ጋር እናቋርጥ ይመስላል። በርካታ ሰዎች እዚህ ጋር ተሰብስበዋል። አሁን ብቻ ይላል ልኝ ማለት ነው። ብዙ ሰዎች አለ ወዳጅ ልጅ አዋና አለ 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 ሰላም ነው እንደገለ ያለ አለ ሰላም ሰላም እንዴ ናችሁ? ፒስ ነው አለን አለን አለን። ቤቱ ጋር ነው በዚህ ጋር ነው እንደሚሻለው ወደ ሰልፉ ነው ተር በዚህ ጋር ነው እንዴ ለከተላሳ ነው እኔ ተከተልኩ ነው ነው እንዴ እነሱ እና ደሙ ብራል ባካቋረጣ በዚህኛው ጋር አቺማ መኪና ደግሞ ረስተሃለች ሞልተዋለች በሙሉ አይ በጣም ነው አይ በደንብ ባጮ በደንብ እየቀወጡት ነው። ኢትዮጵያ ሀገሬ እያሉ ነው። አሸንፋ ነው የሚመስለው። በቃ ኢትዮጵያ አሸንፋ ዋንጫ በልተን ነው የሚመስለው ወዳጆች። አዎ ዋንጫ በልተን ነው የሚመስለው። በጣም ነው ደስ የሚለው። ሰላም ናችሁ አይደል? አዎ ታ በጣም እንዴት ናችሁ? አ ተሻገሩ ተሻገሩ። ኢትዮጵያ ዋንጫ በልታ ነው የሚመስለው ወዳጆች። እንዳልኳችሁ በጣም በርካታ ሰው ነው እየተፈጠረ እየታየ ያለው። እየተዘመረ እየተቀወጠ ነው ማለት ነው። ኢትዮጵያ የኛ መመኪያ። ይህን ቪዲዮ እንደወረደ ነው እንግዲህ የምለጥፍላችሁ ቀጥታ። ዋ ጉዞ ጉዞ አይደለም። ሰላም ነው ወይ? እንዴት ነው? ጨርሰን የተመለስን ነው የሚልም ሰው አግኝቻለሁ። እየና ከኋላ ብዙ ሰዎች አሉ። ብዙ ኢትዮጵያውያን ተመልከቱ፣ እየመጡ ነው፣ እየገሰገሱ እየመጡ ነው። በርካታ ኢትዮጵያውያን እየመጡ ነው። ጉዞ እያደረግን ነው፣ ግን ደግሞ አድርሰናል። አድርሰን እየተመለስን ነው ያሉ ሰዎች አግኝቻለሁ። ለማንኛውም ይመቻቸው ወዳጆች። በላይቭ ስትሪም እንደዚህ እንገናኛለን። አድረሳቸው። ይሄ በጣም ነው ያማረ። ትክክል ነው። ቴንክ ዩ በጣም። አሁን ደግሞ ጁንታው ሲቀበር የመጨረሻ ሰልፍ እንወጣለን። Wow.
ዋናው ዘፈኑ መዝሙሩ እኮ ይሄ ነው እኮ ዋናው ይሄ ነው ኢትዮጵያችን ኑሪ እኛ